በሰኔ 16ቱ የድጋፍ ሰልፍ ቦምብ በማፈንዳት ወንጀል የተጠረጠረው ጥላሁን ጌታቸው የተባለው ግለሰብ ላይ ክስ ሊመሰረት ነው። እንደ ፖሊስ የምርመራ መዝገብ ግለሰቡ በዕለቱ ቦምቡን በሚያፈነዳበት ወቅት ትከሻው ላይ ጉዳት ደርሷል። ከዚህ ጋር በተያያዘ ቦምቡ በማፈንዳት ወንጀል የተጠረጠሩ ግለሰቦችን በተሽከርካሪ ጭኖ ከሰልፉ ሲወጣ ነበር በሚል ወንጀል የተጠረጠረው ብርሃኑ ጃፋርም በተባለው ግለሰብ ላይም አቃቤ ሕግ ክስ ሊመሰረትበት ነው። ይህ ተጠርጣሪ ቦምቡን ካፈነዳው ግለሰብ ጋር ግንኙነት እንዳለውና የፈነዳውንም ቦምብ የሰጠው እርሱ እንደሆነም በፖሊስ የምርመራ መዝገብ ላይ ተጠቅሷል። የፌዴራል ፖሊስ ኮሚሽን የምርመራ ቡድን በተጠርጣሪዎቹ ላይ ሲያካሂዱት የነበረው ምርመራ አጠናቀው መዝገቡን ለአቃቢ ሕግ አስረክበዋል። አቃቢ ሕግ ለፌዴራል የመጀመሪያ ፍርድ ቤት ተረኛ ችሎት የወንጀል ሕጉን በመጥቀስ ክስ ለመመስረት የ15 ቀን ተጨማሪ ጊዜ ጠይቋል። ተጠርጣሪዎች በበኩላቸው የዋስትና መብት እንዲከበርላቸው ጠይቀዋል። ችሎቱ የዋስትና ጥያቄውን ውድቅ በማድረግ ክስ ለመመስረት 7 ቀን ፈቅዷል። በሌላ በኩል በዚሁ በሰኔ 16 የድጋፍ ሰልፍ በደረሰው የቦምብ ጥቃት በቸልተኝነት ወንጀል የተጠረጠሩት እነ ምክትል ኮሚሽነር ግርማ ካሳን ጨምሮ 11 የፖሊስ አመራሮች በዋስ ቢለቀቁ አልቃወምም ብሏል አቃቤ ሕግ። ችሎቱ የተጠርጣሪዎችን የገቢ መጠን መረጃ ተቀብሎ የዋስትና ጥያቄው ላይ ውሳኔ ለመስጠት ለነገ ነሐሴ 8 ቀን ተለዋጭ ቀጠሮ ይዘዋል። የሀገር መከላከያ ሰራዊት በጅግጅጋ ከተማ ተከስቶ የነበረውን ሁከትና ብጥብጥ ለማረጋጋት ከገባ በኋላ አንጻራዊ ሰላም ቢኖርም አሁንም ስጋት እንዳለባቸው የከተማዋ ነዋሪዎች እየተናገሩ ነው። መንግስት ዘላቂ የሰላም ዋስትና እንዲሰጣቸውም ጠይቀዋል። ዮሐንስ ፍሳ በኢትዮጵያ ሶማሌ ክልል መቀመጫ በሆነችው ጅግጅጋ ከተማ ከቀናት በፊት የተከሰተው ሁከትና ብጥብጥ እስካሁን ቁጥሩ በውል ላልታወቀ የዜጎች ሕይወት ህልፈት ምክንያትም ሆኗል። ቀላል የማይባሉት ላይም የድብደባና ተያያዥ የሰብአዊ መብት ጥሰቶችን ተጋላጭ እንዲሆኑ አድርጓቸዋል። የሃይማኖት ተቋማት፣ ፋብሪካዎች፣ ሆቴሎች፣ ባንኮች፣ የተለያዩ ሸቀጣሸቀጥ መሸጫ ሱቆችና የግለሰብ መኖሪያ ቤቶችም ተዘርፈዋል፣ ጉዳትም ደርሶባቸዋል። ብዙ ችግር ውስጥ ይገባል። በመሽኖች በሁሉም በመኪኖች በሙሉ ሁሉ ተሰባበረ። የእቃ ያለ ውስጥ ሁሉም የህዝብ ተፈትኖ ወሰደ። ብዙ ችግር ገባን። 80 ሚሊዮን እስከ 100 ሚሊዮን ድረስ ነበረ የካፒታሉ። የእቃ ደግሞ የግቢ ሙሉ ነበረ ሙሉ ነበረ። ህዝብ በተፈትኖ ወሰደ። በካሽ ደግሞ ወሰደ። የዶኩመንቲ በሙሉ ሁሉም ወሰደ። ትናንት የራሱ ታያለ። ብዙ ጉዳት አለ። ብዙ ጉዳት አለ። አያ ደግሞ ግብር ከፋይ ነበረ። በየወር 300 ሺህ ብር 400 ሺህ ብር በየወር ግቢ አድርገው ነበረ። የሀገር መከላከያ ሰራዊት ከተማው ውስጥ ገብቶ ጸጥታ ማስከበር ከጀመረበት ቀን አንስቶ ግን አንጻራዊ ሰላምና መረጋጋት ቢኖርም አሁንም ስጋት እንዳለባቸው ነዋሪዎች ይናገራሉ። ከዚህ በኋላ መከላከያ ሰራዊትም ይሁን የፌዴራል ፖሊስ የማረጋጋት ስራውን ሰርቶ ሊወጣ ይችላል። አሁንም ባለው ሁኔታ ጸብና አንዳንድ ነገሮች ላይታዩ ይችላሉ። የወደፊት የመኖር እዚህ ሀገር ላይ የመኖር ዋስትናችን ምንድን ነው? አሁን የዋስትና ጥያቄ ነው። ይሄ ኦልሬዲ እንደምታየው ወድመዋል። ስቶሬ ባዶ ሆኗል። ሌሎች ንብረቶችም ወድመዋል። አሁን እያሳሰበን ያለው እኛ ሩዝ ምናምን ይሄ ፓስታ መምጣቱ አይደለም። እኛ በቀጣይነት የመኖር ዋስትናችን የዋስትናችንን ነው እየጠየቅን ያለ ነው። አሁንም መከላከያ መግባቱ ትልቅ እፎይ ተሰጥቶናል። ግን ህዝቡ ደግሞ አሁንም አልተረጋጋም። አሁንም ህዝቡ ቤት ንብረቱን ያለው ቤት ንብረት የለው ቤቱን እየጣላ የማሄድ ነገር አለ። ስለዚህ እነዚህ ነገሮች መንግስት አካባቢ ምንም ችግር የለም እንደዚህ ያለ ነገሮች እንሰራለን እናስተካክልን የሚል ነገር ለህዝቡ ኢንፎርም መደረግ አለበት። ምክንያቱም መረጋጋት አለበት። አሁንም አልተረጋጋም። ይሄ ነገር ወሳኝነት አለው። ህዝቡ ካለ ነው ሁሉም ነገር የሚኖረው። በየቤተ ክርስቲያኑ ብትሄድ፣ በየአብያተ ቤተ ክርስቲያኑ ብትሄድ በጣም ብዙ ክፉ ችግሮች በኢትዮጵያ ታሪክ ተደርገው የማይታወቁ ነገሮች ሆነዋል። አሁን ያለፈው አልፏል። ነገር ግን ህዝቡ እየደነገጠ ነው። ከተማ ለቆ እየወጣ ነው። ምንድነው የመኖር ህልውና የለንም እኛ። አሁንም ተረጋጋ የሚባለው መከላከያ ከገባ ጀምሮ ሰው የመውጣት የመግባት ትንሽ የመተናፈስ ነገር አግኝቷል። ግን ነገ ሙሉ ሰላማችን እንዴት ነው የምንኖረው? ለእኛ ትልቁ የሚያሳስበው ግን እንደ ሀገር እንደ ዜጋ ነገ አገሬ ነው ብዬ ለዚች ሀገር አንዳች አስተዋጽኦ ማድረግ እንችላለን ብሎ ሰው እምነት ኑሮት በዚህ ክልል ላይ ለመስራት፣ ለመለወጥ፣ ለማልማት ምን አይነት ዋስትና አለ? መንግስት የችግሩን መነሻ በአግባቡ መርምሮ ዘላቂ መፍትሄ እንዲሰጣቸውም ነዋሪዎቹ ጠይቀዋል።
ብዙ አመት ይኖር ሰው አለ ያ ከመኖር አንጻር ይሄ መጃ የሌለው ምንድነው መንግስት ከመንግስት ነው የሚጣበቀው ይሄንን መንግስትን መፍትሄ ማምጣት አለበት ዘላቂ ሆነ መፍትሄ ማምጣት አለበት ከመንግስት አንድ መፍትሄ እንፈልጋለን ይሄ መንግስትን የማይፈልግ በአገራችን ላይ በአሁን ሰዓት ያለውን ሰላም የማይፈልግ ኃይል ነው እየተንቀሳቀሰ ያለው እና እዚህ ላይ አንድ ውሳኔ እንዲሰጥ ነው የምንፈልግ ጧት ሲነሳ ወዴት ነው ስትለባ ከቤተክርስቲያን ወደ ቤት ነው የሚለው በቃ ሌላ አማራጭ የለውም የሥራ ሁላ ክሊናው ተመቷል ይሄን መንግስት አስቸኳይ ለዚህ ህብረተሰብ መልስ መስጠት አለበት የጅግጅጋ ከተማ የጸጥታ ሁኔታ በአንጻራዊነት የተረጋጋ ሲሆን መጠነኛ የንግድና የትራንስፖርት እንቅስቃሴዎችም ጀምረዋል ይሁንና አሁንም ቢሆን አንዳንዶች በስጋት ከተማዋን ለቀው ሲወጡ ተመልክተናል ለኢቲቪ ዮሐንስ ፍሳ ጅግጅጋ